በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁን አሜን። የአምላካችን ስም ከአጽናፈ ዓለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ ስለ ቅድስት ባርባራ እንነጋገራለን። በረከቷ ከሁላችን ጋር ይሁን። በጊዜው ዓለም ሁሉ ችግርና ፈተና ውስጥ ነበር። የሀገሩ ገዥም ዲዮስቆሮስ እየተፈጠረ ያለውን ነገር በመመልከት ይጨነቅና ይጠበብ ነበር። ከሀሳቡና ከጭንቀቱ እንዲያርፍባቸውም ተስፋ የሚያደርጋቸው ከልጅነቱ ጀምሮ የሚያመልክባቸው አማልክትም ነበሩት። ልጁም መልከ መልካምና ውብ ጥሩ ስነ ምግባርና ባህሪ ነበራት። የልጁም ስም ባርባራ ነበር። ባርባራ ሙሉ ሕይወቷን አባቷ ባሰራላት በሰገነት ውስጥም ትኖር ነበር። እንደ አባቱ ሐሳብ የውጭው ዓለም አስፈሪና መጥፎ ስለነበረ ልጁን ከዓለም ለይቶ በሰገነት ላይ ሕይወቷን ሙሉ አኑሯታል። በዚህም ምክንያት ባርባራ አስተዳደጓ ብቸኝነት የተሞላው ነበር። በሰገነቱ ውስጥ ከተሰሩት መስኮቶች በስተቀር ከውጭ ዓለም ጋር የምትገናኝበት ምንም አይነት ነገር አልነበራትም። በመስኮቶቹም ወደ ውጭ የተመለከተች በምታየውና በምትመለከተው ነገርም ትደነቅ ነበር። ትምህርትን የሚያስተምሯት አስተማሪዎችን በተቀጠሩላት ጊዜ ስለ ውጭ ዓለም እንዲነግሯት ትጠይቃቸውም ነበር። ወደ ውጭ ዓለምም የተመለከተች የአምላክን ፍጥረቶች፣ የእጆቹን ስራ ታደንቃለች። በመሸም ጊዜ እልፍ አላፍ ወደሚሆኑ ከዋክብት እያየች፣ ጠዋት ጠዋትም እየተነሳች የፀሐይን ወጋግን እያየች ትደነቅ ነበር። የዚህ ዓለም ፍጥረት ሁሉ ባለቤት ማን ነው? ጨረቃን፣ ከዋክብትን፣ ዓለማትን፣ ባህርን፣ የብስን፣ አእዋፋትን ማን እንደፈጠራቸው ራሷን አብዝታ ትጠይቅ ነበር። ለዚህ ሁሉ አስገኝም አንድ አምላክ አለ ብላ ታምን ነበር። በዚያን ሰዓት ነበር ጓደኞቿ በሀገር ውስጥ የተሰራጨ ስለመጣ ስለ እንግዳ ትምህርት የነገሯት። ይህም ትምህርት ጌታችንና መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ዓለምንም በውስጡም ያለውን ሁሉ እንደፈጠረ የሚያስተምር ወንጌል ነው። ወንጌልን የነገሯት ጓደኞቿም ክርስቲያን እንደሆኑ ሲገልጹላት እሷም ክርስቲያን መሆንን ወሰነች። ከዕለታትም በአንዱ ቀን አባቷ ወደ ሌላ ሀገር ሄዶ ሳለ ባርባራ አባቷ እንዳሰራላት ወደ ነበረው ወደ መታጠቢያ ክፍል ልትጎበኝ ሄደች። ትልቁም የመታጠቢያ ክፍሏ ለመጠመቂያ አመቺ እንደሆነ ተረዳች። ባርባራም አባቷ እንዳሰራላት አስተላልፎ የነበረውን እቅድ ለውጣ ከሁለት መስኮት ወደ ሶስት እንዲሁም ግድግዳው ላይ ከድንጋይ የተቀረጸ መስቀልን አሰራች። መስኮቶቹንም ሶስት ማድረጓ ስለ ስላሴ ክብር፣ ስለ አንድነታቸውና ስለ ሶስትነታቸው ምስጢር ነበር። ወዲያውም ባርባራ እስክንድሪያ ወደሚገኝ ታላቅ ወደሚሆን መምህር ወደ ኦሪገን እንዲመጣና እንዲያስተምራት እንዲያጠምቃትም ደብዳቤ ጻፈችለት። ኦሪገንም ወደ እርሷ መጥቶ ስለ ክርስቶስ ፍቅር፣ ስለ ጌታችን መስቀል ላይ መሞትና አዳምና ልጆቹ እንዴት እንዳዳን አስተማራት። አባቷ ከመመለሱ ከጥቂት ቀናትም በፊት ባርባራ በአዲሱ መታጠቢያ ክፍሏ ውስጥ በአብ በወልድ በመንፈስ ቅዱስ ተጠመቀች። አባቷም እንደተመለሰ በመጀመሪያ ሰላም ሊላት ልጁ ጋር ገሰገሰ። ወደ መታጠቢያ ክፍሏን በገባ ጊዜ ሶስቱን መስኮቶች የመስቀሉንም ቅርጽ አይቶ ተቆጣ። ባርባራም አባቷን ከተቀበለችው በኋላ በመጠመቂያ ክፍል ውስጥ ያሉትን ለውጦች እሷ እንዳደረገቻቸው ነገረችው። ከዚያም በተጨማሪ ክርስቲያን እንደሆነችም ስትነግረው በፍጹም ተቆጣ። ዲዮስቆሮስም ሲያደርግላት የነበረው ሁሉ ጥበቃና እንክብካቤ ከንቱ ሆኖ ታየው። ባርባራም አባቷ ይህንን እንደሰማ የታጠቀውን ጎራዴ ሲጨብጥ ስታይ ከክፍሉ ሮጣ ወጣች። ከቤተ መንግስቱም ኮብላ ወጣችና በቅርብ ወደሚገኝ ተራራ ተደበቀች። አምላክ እንዲረዳትም ትለምን ትጸልይም ነበር። ወታደሮቹም ይዘው ወደ አባቷ መጧት። አባቷ ግን ወደ ሌላ ሀገር ገዢ ላካት። በዚያም ለጣዖት እንድትገብር ካልሆነ ደግሞ እንድትሞት ምርጫን ሰጧት። እሷ ግን ለጣዖት ከመገበር ሞተን እንደምትመርጥ ነገረቻቸው። ወዲያውም የሀገር ገዢው በቁጣ ሆኖ እንዲገርፏትና እንዲያሰቃዩት አዘዘ። አሰቃይተውም ወደ እስር ቤት ጣሏት። በእስር ቤት ውስጥም ጁሊያ ከምትባል ሴት ጋር ተዋወቀች። ይህችም ሴት የባርባራን ቁስል ለማዳን ትሞክርም ነበር። እኩለ ሌሊት በሆነ ሰዓትም በብርሃን ተከበቡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦም ልጄ ሆይ አትፍሪ፣ ሁልጊዜ አብሬሽ እሆናለሁ ብሎ አጽናናት። ይህንንም ቃል በሰማች ጊዜ በሰውነቷ ላይ ያሉት ቁስሎች በሙሉ ጠፉ። ይህንም ተአምር የተመለከተች ጁሊያ እርሷም የጌታችን የመድኃኒታችን ኢየሱስ ክርስቶስን አምላክነት መስክራ ክርስቲያን ሆነች። በነጋም ጊዜ በሀገር ገዢው ፊት አቆሟቸው።
ባርባራም ሰውነቷ ላይ የነበረው ቁስል ጠፍቶ ባዩ ጊዜ ሁሉም ተደነቁ። ጁሊያም ክርስቲያን መሆኗን በተረዱ ሰዓት ሁለቱም በፍጹም ስቃይ እንዲሰቃዩ አገር ገዢው አዘዘ። ባርባራም ለብሳ የነበረውን ልብስ ገፈፏት። ራቁቷንም አድርገው በከተማው መሃል እንድትጓዝም ትዕዛዝን አደረጉ። በዛን ሰዓት ግን ብርሃን ከበባት፣ ሰውነቷን በብርሃን ተሸፈነ። ይህንን የተመለከተ አገር ገዢ በፍጹም ፍራቻ ሆኖ ባርባራንም ጁሊያንም አንገታቸውን ቆርጠው እንዲገሏቸው አዘዘ። ሰማዕትነትንም ተቀበሉ። ወዲያውም ምድር ተንቀጠቀጠች። ምድርም ተከፍታ የሁለቱን ቅዱሳን ሰውነት ወደ ውስጧ አስገባቻቸው። ንጉሱም አእምሮ ታውኮ ሞተ። ከተወሰኑ ቀናትም በኋላ ክርስቲያኖች የሁለቱን የቅዱሳኑን ሰማዕታት ሰውነት አግኝተው በክርስቲያናዊ ስርዓት ቀበሯቸው። በዛሬ ሰዓት በግብፅ ሀገር በካይሮ ከተማ ውስጥ በቅድስት ባርባራ ስም የተሰየመ ታላቅ ቤተ ክርስቲያን ይገኛል። የቅድስት ባርባራ የሰማዕቷ በረከት ከሁላችን ጋር ይሁን።